Samitic, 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 Samitic. ሰላም የሳሚቲክ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቪዲዮ ላይክ፣ ሼር፣ ሰብስክራይብ ስለምታደርጉልኝ ወዳችኋለሁ፣ አመሰግናችኋለሁ። ቴንክ ዩ። ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ደግሞ 6 የሞባይል ድምጽ ችግሮች እና መፍትሄዎቻቸው የሚል ቪዲዮ ነው። ቪዲዮውን አብረን እንከታተል። ከዛ በፊት ላይክ፣ ሼር፣ ሰብስክራይብ ይደረግ። በጣም ጥሩ። በመቀጠል የሞባይል ድምጽ ችግር በ6 የተለያዩ ክፍሎች የሚከፈል ሲሆን መፍትሄዎቹ እንደሚከተለው ይቀርባሉ። የመጀመሪያው እና እንደ መፍትሄ የተቀመጠለት ሌላ ሰው የሚያወራው እኛ ድምጹን የማንሰሙ ሲሆን ነው። መፍትሄው ምን ሊሆን ይችላል? ስፒከሩ በአይናችን ማየት እንዲሁም ይዞታውን ማረጋገጥና የታጠፈ የተቆረጠ ወይም የተገናኘ ነገር ሽቦ ካለ ማየት ይጠበቅብናል። ከዛ ማስተካከል። ተሰብሮ ከሆነ ደግሞ መቀየር ያስፈልጋል። ስፒከሩ በሚገባ ማጽዳት ግን የመጀመሪያው ተገቢ ሊሆን ነው ማለት ነው። በጣም ጥሩ። በሁለተኛ ደረጃ ላይ የተቀመጠው ሌላ ሰው የሚያወራው ድምጽ አይሰማም። በመጀመሪያ ደረጃ ላይ የተቀመጠው መጀመሪያ የስልካችን ማይክ ወይም የምናወራው ድምጽ አይሰማም። እኛ እናወራለን፣ እንጮሃለን፣ ሰዎች እየሰሙን አይደለም፣ ስልክ ደውለን ማለት ነው በሌላ አነጋገር። ስለዚህ የምንድን ችግር አለ? የማይክ ችግር አለ። ማይኩን በአይናችን እናየዋለን። የተሰበረ ወይም የታጠፈ ወይም የተጨማደደ ወይም በደስት የታጨቀ ከሆነ በአቧራ ነገር እሱን ማጽዳት ያስፈልጋል። ስንለው በአቧራ መልክ ይወገዳል። ወይም ብለር የሚባል ነገር አለ። በኃይለኛ የሆነ አየር በዛ መጥረግ ይቻላል። ወይም በኖርማል ማጽጃ ማጽዳት እንችላለን። ከተበላሸ መቀየር ግድ ይለናል። ይሰራ የሚለውን በባለሙያ በመልቲሜትር ሲለካ ይረጋገጣል። ከዛ በኋላ ማለት ነው። ሁለተኛውን ቀድሜ አውርቻቸዋለሁ። በሶስተኛ ደረጃ ላይ የተቀመጠው የጥሪ ድምጽ አይሰማም። ኪሳችን ውስጥ ሆኖ ወይም ታክሲ ውስጥ ወይም ሳሙኤል የሆነ ቦታ እየሄድን ድንገት ስልኩን አውጥተን ካላየ ነው ድምጹን የማይሰማን ከሆነ ሲጠራ የምን ችግር አለ ሚሊዮን እዚጋ እናያለን ማለት ነው። ሙዚቃ ሲታጫውት አይሰማም፣ ላውድ ስፒከር ላይ አድርገው አይሰማም ወይም አይሰማሽም ወዘተ የመሳሰሉ ችግሮች ካጋጠማችሁ ሪንግቶን ላይ ችግር አለ ማለት ነው። በቀጥታ ይገናኛል። የሪንግቶን ወይም ሪንገር ኢንተርፌሱን ማጽዳት ያስፈልገናል። አቧራ፣ ደስት ምናምን ነገር ተያይዞ ሊሆን ይችላል። የተያያዙ ወይም ኮኔክት ያደረጉ የተለያዩ ሽቦዎች ሊኖሩ ይችላሉ። እነሱን ነገሮች ቼክ ማድረግ ያስፈልጋል። የታመመ የተቋረጠ መኖርን ቼክ ማድረግ ያስፈልጋል። ሪንግቶን በአይናችን በማየት ሁለቱን የሪንግ ጫፎች ታጥፈው ተያይዘው ተሰብረው ከሆነ ቼክ እናደርጋለን። ሁለት ፔር ኦፍ ዋየርስ የምንላቸው ማለት ነው ከሆነ ማስተካከል አስፈላጊ ነው ማለት ነው። በጣም ጥሩ። በአራተኛ ደረጃ ላይ የተቀመጠው ደግሞ የምንልከው ወይም የምንቀበለው ድምጽ ይንጫጫል ማለት ሁለት ይሰማናል ልበል። እንደዛ እንዴት ያርገን እንደምገልጸው አይደለም አላውቅም። ይንጫጫል የሆነ ኖይዝ ሳውንድ የሚባለው ማለት ነው። በእንግሊዘኛ ኖይዝ ሳውንድ የሚፈጥር ከሆነ መፍትሄው ምንድነው? ማይክ ወይም ስፒከር በማስተካከል ካልተስተካከል ችግሩ የማይክ ወይም የስፒከር ማስተላለፊያ መንገድ ላይ ያለው ኢንዳክተር የማጣራት ሂደት ወይም ሳውንድ ፊልተሪንግ ሜካኒዝም እዛ ላይ ችግር ፈጥሯል ማለት ነው። ስለሆነ ተገቢው ማስተካከያ ማድረግ ያስፈልጋል። ኢዘር ፊዚካሊ ኦር ሶፍትዌር ወይም በሃርድዌሩን በማጽዳት ወይም ተጸርሮ ማይስተካከል ሆነ ሪፕሌስ ማድረግ ማለት ነው። በጣም ጥሩ። በአምስተኛ ደረጃ ላይ የተቀመጠው ቀፎው የሄድፎን ምልክት ያሳያል። ዋይፋይ ወይም ላይ የኔትወርክ ምልክቶች አካባቢ የሄድፎን ምልክት ያሳያል። ኦኬ፣ ካሳየ ምን ታደርጋላችሁ? ሴቲንግ ውስጥ በመግባት የሄድፎን ምልክቷን ማጥፋት ኦፍ ማድረግ ይጠበቅባቸዋል። ካልሆነ ደግሞ የሶፍትዌር ችግር ከሆነ ደግሞ ስልኩን ፎርማት ወይም ሪቡት በማድረግ ማስተካከል ይጠበቅባቸዋል። በሶስተኛ አማራጭ ደግሞ ሃርድዌር ችግር ከሆነ ማይክ አካባቢ በቲነር ማጽዳት ያስተካክላል። በቲነር ወይም የስክሪን ማጽጃ ነው ቲነር የሚባለው ኬሚካሏ፣ በእሷ ስናጸዳው ይስተካከላል ማለት ነው። ሄድፎን መሰኪያው ጋር ያሉ ሽቦዎች እርስ በርሳቸው ወይም ደግሞ ከአቃፊው ብረት ጋር የተገናኙ ከሆነ ኮንታክት ፈጥረዋል ማለት ነው፣ ወይም ተያይዘዋል ማለት ነው። እነዛን በመርፌ ወይም በፒን ነገር በሆነሽል ነገር ማላቀቅ ያስፈልጋል ማለት ነው። ዜን ምን ይፈጥራል? ያንቺ ምልክት ትጠፋልናለች ማለት ነው። በጣም ጥሩ። በስድስተኛ ደረጃ ላይ የተቀመጠው ደግሞ
የምንናገረው ድምጽ ያስተጋባል ወይም ኢኮ የሚለውን ድምጽ ይፈጥርብናል። ከፈጠረብን ምንም አማራጭ የለም። the only option replace the device ያችንን ዲቫይሷን ምን ማድረግ ማይካችን መቀየር የመጨረሻ አማራጭ ነው ማለት ነው። ቪዲዮውን ስለተከታተላችሁ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ አይረሳ። ቴንክ ዩ this is all about this video። በጣም አመሰግናለሁ። Samitek, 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 Samitek.